ሰላም ታና ይስጥልን የተከበራችሁና የተወደዳችሁ የዩትዩብ ቻናል ቤተሰቦች እንደምናላችሁ እንዲሁም አክብሮታዊ ሰላምታይ በያላችሁበት ድረስ እያል መደመጥ ያለባቸውን አበይት ዜናዎች እየላችሁ ቀርብ ያለው በቅድሚያም አረስተ በጣሊያን የጠቅላይ ሚኒስተሯ የልብ ጓደኛን ጨምሮ ሶስት ሴቶች ካፌ ውስጥ ተገደሉ የአርቲስት ታሪኩ ብራኑ ወይም ደግሞ ባባ አስከሬን በብሔራዊ ቲያትር የሽኝት ስነ ስርዓት ተደረገለት የኢትዮጵያ ምርቶች ከቀረጽ ነፃ ወደ ቻይና ገበያ እንዲገቡ መፈቀዱ ተገለጸ ሰሞኑን በሰነድ መዘጌት ምክንያት ተብሎ ነፃ የንግድ ገበያ ቻይና ለኢትዮጵያ የሰጠችውን እድል ዳግም ኢትዮጵያ እንድትጠቀምበት መፍቀዱ የንግድ ትስስር አስታወቅ የውጭ ጉዳይ ሚኒስተር ዛምቢያ ሉሳካ አቅራቢያ 27 ኢትዮጵያውያን ህይወታቸው አልፏል በሚል የተሰራጨውን ዘገባ አጣራለሁ አለ በሌላ ዜና መሳይ መኮንን ብልጽግና ፓርቲ የሚከተለውን አካሄድ ከአንድ ህልሙ ጋር የተያያዘን መረጃ አድርሷል መረጃን ይፋ አድርጓል ይህንንም መረጃ ወደ እናንተ የማደርስ ይሆናል በሌላ ዜና ምዕራብ ኢትዮጵያ ውስጥ ብሔርን መሰረት ያደረገው ግጭትና ጥቃት አስከፊ ደረጃ ላይ መድረሱ ተገለጸ በዚህም ምክንያት ተወያዮቹ በመንግስት በኩል ያለው ዝምታ ምን እንደሆነ ለማወቅ ተቸግረናል ሲሉ ድምጻቸውን አሰሙ በሌላ የውጭ ዜና ዩክሬን የሩሲያ ቅጥረኛ ገዳዮች የሚያዘወትሩት ሆቴል ላይ ጥቃት ሰነዘርኩ አለች የተወደዳችሁ የዩቲዩብ ቻናል ቤተሰቦች ከእኔ ጋር ቆዩ የተቆዩ እነዚህና ሌሎች መረጃዎችን ወደ እናንተ የማደርስ ይሆናል ለዚህ ዩቲዩብ ቻናልም አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለው ቪዲዮም ብዙ ሰች ዘንድ መድረስ ያግዘኛል እና ላይክና ሼር በማድረግ ተባብሩኝ አሁን ወደ ዝርዝር መረጃዎች አለፍኩ በጣሊያን የጠቅላይ ሚኒስትሯ የልብ ጓደኛን ጨምሮ ሶስት ሴቶች ካፌ ውስጥ መገደላቸው ተገለጸ በጣሊያን ሮም አንድ ግለሰብ በከፈተው የተኩስ ሩምታ ሶስት ሴቶች ተገደሉ ከሟቾች መካከል አንዷ የአዲሷ ጠቅላይ ሚኒስተር ጆርጃ ሚሎኒ የልብ ወዳጅ ነበሩ የሮም ከንቲባ ሮቤርቶ ጓልቶሪ ድርጅቱን ጭካኔ የተሞላበት ብለታል ዛሬ ሰኞ አስቸኳይ ስብሰባንም ጠርቷል ተጠርጣሪው የ57 ዓመት ጎልማሳ ሲሆን ድርጅቱን ለምን እንደፈጸመው የታወቀ ነገር የለም ሆኖም ሶስቱ ሴቶች የአካባቢ የነዋሪዎች ኮሚቴ አባላት የነበሩ ሲሆን ግለሰቡ ተኩስ ከመክፈቱ በፊት ከዚህ ኮሚቴ አባላት ጋር አምባጓሮ ፈጥሮ ነበር ተብሏል የነዋሪዎቹ ኮሚቴ ምክትል ሰብሳቢ ሉሲያና ጂርባ በዚህ ፊድኒ ሰፈር በሚገኝ ካፌ ውስጥ ሻይ ቡና እያሉ ነበር ብሏል ላሪፐብሊካ ጋዜጣ ጥቃት አድራሹ ትናንት ውድ ሁላችሁንም እገድላችኋለው እያለ ነበር ይላይሉ የአይን እማኞች ከዚያ ወዲያ ነው ከመቅጽበት ሽጉጥ አውጥቶ የተኩስ ሩምታ የከፈተው ፖሊስ ቦታው ከመድረሱ በፊት በአካባቢው የነበሩ ሰዎች ተረባርበው ግለሰቡን በቁጥጥር ስር አውለውታል ከሶስቱ ሟቾች ሌላ ሁለት ሌሎች ሴቶችና ሁለት ወንዶች ቆስሏል አንደኛው ለህይወቱ አስጊ ሁኔታ ላይ ነው ያለው አዲሷ የጣሊያን ጠቅላይ ሚኒስተር ጆርጂያ ሜሎኒ እንዳሉት ከሟቾች አንዷ ባለንጀራቸው ነበረች ሜሎኒ ወዳጆቻቸውን በማጣታቸው የተሰማቸውን ሀዘን ከገለጹ በኋላ እሷ ሁልጊዜም ቆንጆና ደስተኛ ሴት ነበረች ሲሉ አክሏል ኒኮሊቷ ልጆቿን ተንከባካቢናት ካቢናት ልበቀናና ሚስጥረኛ ጠንካራ ነገር ግን ወደ ቡቡ ሴት ነበረች ብሏል ባሰፈሩት ማስታወሻ ጠቅላይ ሚኒስተሯ ጨምረው ማች ወዳጆቻቸው ኒኮሊታ በቅርቡ ለአምሳኛ ዓመት ልደቷ በገዛቸው ቀይ ውብ ቀሚስ ደምቃ ነበር ለእኔ እስከዛለሙ እንዲያቆንጆና በልቤ ትኖራለች ብሏል ፖሊስ ግለሰቡ በምን ተነሳስቶ ይህን ድርጊት እንደፈጸመ ለማወቅ ምርመራ ይዟል ይሁንና ድርጊቱ ከፖለቲካ ልዩነት ጋር የተያያዘ አይደለም እየተባለ ነው የጣሊያን ጋዜጠኞች እንደጻፉት ከሆነ ደግሞ ግለሰቡ ከነዋሪዋ ማህበርተኞች ከኮሚቴው ጋር እልተጋብቶ ነበር ምናልባት በብስጭት ተነሳስቶ የፈጸመው ግድያ ይሆናል ብለዋል ታመም ሞሞቱን የሰማ ነው አርቲስት ታሪኩ ብራኑ ወይም ደግሞ ባባ አስከሬን በብሔራዊ ቲያትር የሽኝት ስነ ተደረገለት የአርቲስት ታሪኩ ብራኑ ወይም ደግሞ ባባ አስከሬን በብሔራዊ ቲያትር ቤተሰቦቹ ወዳጅ ዘመዶችና የጥበብ አፍቃሪያን በተገኙበት የሽኝት ስነ ስርዓት ተደረገለት የአርቲስቱን የህይወት ታሪክ ያነበበው አርቲስት ተፈሪ አለሙ እንደተናገረው አርቲስቱ በህይወት እያለ ከፍተኛ ተከፋይ ቢሆንም የእኔ የግል ል ህይወት ይቅር ብሎ ለምስኪኖች ሲለግስ ኖሯል መራ ግብሩን በማስተባበር ላይ የሚገኘው አርቲስት ታምሩ ብራኑ በበኩሉ አርቲስቱ ስራ ላይ ተብሎ የታዘዘውን ገጸ ባህሪ ሁሉ ወክሎ ብቻ ሳይሆን ሆኖ በብቃት መተወን ይችላል ብሏል ሌሎች አርቲስቶችም አብሬ ካልሰራው ብለው የሚመኙለት የተዋጣለት ባለሙያ እንደነበረም ገልጿል በመራ ግብሩ ላይ የተገኙት የአዲስ አበባ ባልና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው እንደተናገሩት ከአመታት በፊት የአይን ብሌኑን ለመስጠት ቃል በመግባቱና ተፈጻሚም በመሆኑ በፊልሞቹም ጭምር ለትውልድ የሚተርፍ ስራ በመስራቱ በህይወት ባሉ ሰዎች አይንና ልብ ውስጥ ህያው ሁኖ ይኖራል ብሏል እንደ ዶክተር ሂሩት ንግግ በህፃነት እድሜ አስቦ አይኑን ለማያውቃቸው ሰዎች መለገሱ የሰውነት ጥግነቱን ያሳያል ብለዋል ዶክተር ሂሩት በፊልሞቹ ሰውነትን ከራስ በላይ ሰው መኖርን ሲሰብክና የሰው ልጅ ህጸጽ በማሳየት የዜግነት ግዴታውን የተወጣ ነውም ብለዋል በተሰጠው ጊዜ ከማንም በላይ እውቀቱንም አቅሙንም መጠቀም ይችላል ያሉት ዶክተር ሂሩት በእኛና በልጆቻችን ልብ ውስጥ ይኖራል ብለዋል የኢትዮጵያ አይን ባንክ ተወካይ ሲስተር ሊያ ተካበው አርቲስቱ አይኑን መለገሱን የተመለከተ ለምስክረው ረቀት ለታላቅ ወንድሙ አሸናፊ ብራኑ መስጠታቸውን ኢትዮጵያ ፕረስ ድርጅት ዘግቧል በሌላ ዜና የኢትዮጵያ ምርቶች ከቀረጽ ነፃ ወደ ቻይና ገበያ እንዲገቡ መፍቀዱ ተገለጸ የቻይና መንግስት ኢትዮጵያ ምርቶች ከቀረጽ ነፃ ወደ ቻይና ገበያ እንዲገቡ መፍቀዱን የንግድና ቀጠናዊ የተሰስር ሚኒስተር ገለጸ በአጠቃላይ ንግድ በመይን በሚነገድባቸው 6422 ምርቶች ውስጥ 1644 ምርቶች ከቀረጽና ከኮታ ነፃ ማስገባት እንደሚቻል ተገልጿል የገበያ እድሉ በቻይና በኩል እየተሰጠ ሲሆን በኢትዮጵያ የሚጥለው ምንም አይነት ግዴታ አይኖርም መባሉን ከንግድና ቀጠና የተሰስር ሚኒስተር ነው መረጃ ያመላክታል በሌላ ዜና የውጭ ጉዳይ ሚኒስተር ዛምቢያ ሉሳካ አቅራቢያ ሰባት ኢትዮጵያውያን ህይወታቸው አልፏል በሚል የተስራጨውን ዘገባ አጣራለሁ አለ የውጭ ጉዳይ ሚኒስተር ዛምቢያ መድና ሉሳካ አቅራቢያ 27 ኢትዮጵያውያን ህይወታቸው አልፏል በሚል የተስራጨውን ዘገባ እንደሚያጣራ አስታወቀ ሚኒስተሩ በደረሱ አደጋ የተሰማውን ጥልቅ ሀዘንም ገልጿል እንዲሁም በህገወጥ አዘዋሪዎች አማካኝነት ወደ ደቡብ አፍሪካ ለመግባት ለመሄድ ሲሉ ህይወታቸውን ማጣታቸውን መዘገቡን ገልጾ አደጋውን ለማጣራት ሚኒስተሩ ባለሙያዎችን ወደ አካባቢው በማሰማራት ከዛምቢያ መንግስት ጋር እንደሚሰራም አረጋግጧል ቀደም ሲል በተመሳሳይ ሁኔታ ማላዊ ውስጥ ህይወታቸው ያለፉ ወገኖቻችን ወገኖቻችን ሁኔታ ለመመርመር በውጭ ጉዳይ ሚኒስተር የተመራ ሙድን በአገሪቱ እንደሚገኝ ይህ ይህ አደጋ የሰዎች ዝውውር ወገኖቻችን ላይ የሚያደርሰውን ጉዳት መከላከል ሊቻል የሚመለከታቸው አካላትና ዜጎች የተቀናጀ ጥረት አሁንም አስፈላጊ መሆኑን እንደሚያሳይም ገልጸዋል በሌላ ዜና መሳይ መኮንን ብልጽግና ፓርቲ ስለሚከተለው የፖለቲካ አካሄድ በዕልሙ ያየውን እንዲህ አጋረ በመቶዎች የሚቆጠሩ አባቶችና እናቶች ተሰልፈው ግራ ቀኝ እያሉ ይረግጣሉ ከፊት ደግሞ የሰልፍ ልምምዱን የሚገመግሙ ሰዎች ቁጭ ብለው ያያሉ እኔም ነሸጠኝና እርግጫውን ተቀላቀልኩ ሰልፈኞቹ እስኪበቃቸው መሬቱን ረግጠው ሲደግማቸው አቆሙ ኔና ከጎን የተሰለፉት እናት ግን በፉክክር እርግጫውን ቀጠል አላርሜ ሲጮህ ድንገት ከልሜ ነቃው ወደ ስራ መሄድ አለብኝ ለመነሳት ስሞክር እግሬ ሁሉ ተሳስሯል እንዴ በውኔ ነው ወይስ በእልሜ ነው ስረግጥ ያደርኩት እያልኩ ለማስታወስ ሞከርኩ ድካሙና ስትራፖው እስካሁን አለቀቀኝም ለማንኛውም አለ መሳይ መቆነን ፖለቲካችንም ህልም ባለበት እርገጥ እንዳይሆን ከሁሉም ወገን ስክነት ያስፈልጋል በተለይ ከባለስልጣኖቻችን ሲል መሳይ መኮንን መረጃውን አጋራን ምራብ ኢትዮጵያ ውስጥ ብሄርን መሰረት ያደረገው ግጭትና ጥቃት አስከፊ ደረጃ ላይ መድረሱን ተወያዮቹ ተናገሩ ተወያዮቹ በመንግስት በኩል ያለው ዝምታ ምን እንደሆነ ለማወቅ ተቸግረናል አሉ ሰሜን ኢትዮጵያ ውስጥ ይካሄድ የነበረው ጦርነት በሰላም ስምምነት መቆሙ የፈጠረው ስሜት ሳይቀዘቅስ። ምራብ ኢትዮጵያ ውስጥ ብሔርን መሰረት ያደረገው ግጭትና ጥቃት አስከፊ ደረጃ ላይ ደርሷል ባለፉት ተከታታይ ሳምንት እንደተዘገበው በምራብ ሮሚያ በተለይ የወለጋ ዞኖች አካባቢ በሚኖሩ የአማራ ተወላጆች ላይ ባነጣጠረ ጥቃት በመቶች የሚቆጠሩ ሰዎች ተገድለው በሾች የሚቆጠሩ ተፈናቅለው በየአካባቢው እየተሰቃዩ ነው በሌላ በኩል ደግሞ የአማራ ታታቂዎች በኦሮሞ ተወላጆች ላይ በጅምላ በሚያደርሱት ጥቃት በመቶዎች የሚቆጠሩ ተገለው በርካቶች ከሀብት ቀያቸው ስለመፈናቀላቸው ተነግሯል። የአይን እማኞች እና ተፈናቃዮች እንደሚሉት መንግስት ሸኔ በሚል በሽብርተኝነት የፈረጃቸውና ራሱን የኦሮሞ ነፃነት ሰራዊት ብሎ የሚጠራው ቡድን ብሎም መንግስት አካባቢያቸውን እንዲጠብቁ ያስታጠቃቸውን ጨምሮ ወሰን ተሻግረው ይገባሉ የተባሉ የአማራ ታጣቂዎች ወይም ደግሞ ፋኖች እና ብሎም የመንግስት የተስታ አስከባሪዎችም ሰላማዊ ሰዎች ላይ ጥቃት ፈጽመዋል ተብሏል ይሁንና ጥቃቱን ማን ነው ያደረሰው ማን ባለፉት ሶስት ዓመታት ውስጥ በተለይ የወለጋ ዞኖች ይኖሩ የነበሩ በሺዎች የሚቆጠሩ ሰላማዊ ኢትዮጵያውያን ህይወት ጠፍቷል ህፃናት ሴቶች አረጋውያን ሳይቀሩ በየጫካው ተበታት የፖለቲካ ድርጊቶች ጥቃቱን በማውገዝ መንግስትን ወቅሰዋል ለተጎጆች አልደረስላቸውም በማለት ተችተዋል መንግስት በጉዳዩ ላይ ዝምታን የመረጠ መስሏል የኢትዮጵያ ምድር እንዲህ አይነቱ ግድያ መቼ ነው የሚያበቀው ችግሩ የቱ ጋር ነው የችግሩስ ውስጥ ምንጭ በውል መለየት ተችሏል ሲሉ ተወያዮች ጠየቁ በሌላ የውጭ ዜና ዩክሬን የሩሲያ ቅጥረኛ ገዳዮች የሚያዘውትሩበት ሆቴል ላይ ጥቃት ሰነዘርኳለች የዩክሬን ኃይሎች ለሩሲያ መንግስት ይሰራል የሚባለውን ዋግነር ቅጥረኛ ቡድን ማጥቃታቸውን ገለጹ በተለይም ጥቃት የዚህ ቅጥረኛ ቡድን አባላት ያዘውትሩበታል የተባለና ከካዲካቭ ከተማ ሉሃንስክ ግዛት የሚገኝ ሆቴል ላይ ያነጣጠረ ነው ጥቃቱ መፈጸሙን ያረጋገጡት በስደት ላይ የሚገኙት የክልሉ ገዢ ሰሪ ሃይዳይ ናቸው በስደት ላይ ያሉት የክልሉ ገዢ ሃዳይ። በሆቴሉ ላይ ከባድ ጉዳት አድርሰናል ብለዋል ትናንት ድንገተኛ ጥቃት ተፈጸመበት የተባለው ሆቴል የዋግነር ነፍስ ገዳዮች ቡድን እንደ ዋና ጽፈት ቤቱ ይጠቀምበት የነበረ ነው ተብሏል ቢቢሲ በዚህ ሆቴል ውስጥ የዋግነር ቅጥረኛ ገዳዮች ስለመኖራቸው በተጨባጭ ከገለልተኛ ቡድን ማረጋገጥ አልቻለም ቅዳሜና ውድ በደቡባዊ ዩክሬን ከባድ ጦርነት ሲካሄድ ነበር ተብሏል ሩሲያ ኦዴሳን ኢላማ ያደረጉ ጥቃቶች ስትፈጽም ነበር የዩክሬን ኃይሎች በበኩላቸው ሚሉቶፓል ከተማን ሲያጠቁ ነበር ዋግነር የሚባለው የቅጥረኛ ገዳዮች ዋግነር የሚባለው የቅጥረኛ ገዳዮች ቡድን ከክሬምሊን ትእዛዝ እየተቀበሉ ግድያ የሚፈጽሙ አሊያም የሚዋጉ ናቸው ምዕራባውያን ምዕራባውያን እንደሚሉት ይህ ቡድን ከባድ የሰባዊ መብት እሰት የሚፈጽምና ለንጻንም የማይራራ በገንዘብ የሚነዳ ተዋጊ ኃይል ነው ዋግነር የቅጥረኛ ተዋጊዎች ቡድን የግል ኩባንያ ሲሆን ወንጀለኞችን ከእስር ቤት ጭምር እየመለመለ በጥሩ ገንዘብ ያዋጋል ይላሉ የምዕራብ ተንታኞች ይህን ቡድን የመሰረተውና የሚመራው የብርጌኒ ፕሪጎሲን የተባለው ሰው ነው ግለሰቡ የቭላዲሚር ፑቲን የቅርብ ረዳት እንደሆነም ይነገርለታል ይህ የዋግነር ቅጥረኛ ገዳዮች ቡድን ከዚህ ቀደም በሶሪያ በሊቢያ በማሊና በማዕከላዊ አፍሪካ ሪፐብሊክ በውጊያዎች ላይ ተሳትፏል በትናንቱ ጥቃት ሩሲያ በካድቪካ ከተማ ከባድ ምት እንደደረሰባት የቀድሞው ገዢ ተናግረዋል በከተማ ከሚገኘው 50 ከመቶ የሚሆነው የሰራዊት አባል በመድኃኒት እጦት ሞት አፋፍ ላይ ይገኛልም ብለዋል ባይደን ለዩክሬን አቻቸው ዘለንስኪ የአየር መቃወሚያ አቅማቸውን እንደሚያዳብሩላቸው በስልክ ቃብል ገብተውላቸዋል ሁለቱ መሪዎች ጠርነቱን ጦርነቱን ለማቆም ዘለንስኪ ፍትሐዊ ሰላም መኖር አለበት ብለው በያዙት አቋም ላይ ተነጋግረዋል ትናንት ድንገተኛ ጥቃት የተፈጸመበት የተባለው ሆቴል የዋግነር ነፍሰ ገዳዮች ቡድን እንደዋና ጽፈት ቤት ጠቀሙበት የነበረ ነው ተብሏል ከትናንት በስቲያ ቅዳሜ የዩክሬን ሰራዊት እንዳለው አስር ድሮኖችን ጥሏል ሌሎች አምስት ድሮኖች በኦዴሳ የኃይል አቅርቦት መሰረት ልማትን አውድሟል በዚህ የተነሳ በአካባቢው ሚሊየን ተኩል ህዝብ ያለመብራት ድቅድቅ ጨለማ ውስጥ ነው የሚገኘው ዘሌንስኪ በኦዴሳ አሁን ያለ ሁኔታ እጅግ አሳሳቢ እንደሆነ ተናግረዋል የኃይል አቅርቦቱን ለመመለስም ቀናት ሊወስድ ይችላል ብለዋል ወሳኝ የተባሉት የኃይል አቅርቦት መሰረተ ልማቶች የተደበደቡት በራን ድሮኖች እንደሆነም ተናግሯል የጀርመኑ መራይ መንግስት ኦላፍ ሾሊዝ ዛሬ ሰኞ የሰባቱን ብልጹግ አገራት ወይም ደግሞ ጄ ስብሰባ በበይነ መረብ ያስተናግዳሉ ተብሎ ይጠበቃል በዚህ ስብሰባ ኢራንና ሩሲያ ላይ ምን አይነት ማቀብ ይጣልባቸው በሚለው ላይ ይመክራሉ የተከበራችሁና የተወደዳችሁ የዩቲዩብ ቻናል ቤተሰቦች ለሰዓቱ ያስኩላችሁ አባይት መረጃዎች እነዚህ ነበሩ ከሰዓታት በኋላ በሌላ ዜናዎች እስከምንገናኝ ቸርቆዩልኝ